ሰላም የዚህ የዩቲዩብ ኤጁኬሽናል ቻናል ትምህርት ተከታታዮች እንደምን ከርማችኋል? ዘላለም ግዛው ነኝ። በዛሬው ቪዲዮ ቀጣዩን የካይዘን ትምህርት አቀርብላችኋለሁ። እናንተ ይህንን ቪዲዮ ሰብስክራይብ በማድረግ ላይክ በማድረግ ሼር እና ኮሜንት እንዲሁም የኖቲፊኬሽን ቁልፍን በመጫን ሌሎች ወንድሞቻችን እንዲደርሳችሁ እንድታደርጉ እየጠየቁኝ ወደ ትምህርቱ እንሂድ። ዛሬ በክፍል 2 መሰረታዊ የካይዘን ቴክኒኮችን እንመለከታለን። አንደኛው ያው ብክነት ወይም ሙዳ የሚባል ነው። በአንድ ኢኮኖሚ ውስጥ ቁሳዊ ሀብት ለማምረት የዋለ ስራ ምርታዊ ስራ ወይም ፕሮዳክቲቭ ሌበር ይባላል። ማንኛውም ምርታዊ ስራ ውስጥ ደግሞ ፋይዳ የሌለው ለምንሰጠው አገልግሎት ወይም ለምናመርተው ምርት ምንም አይነት የጥራትም ሆነ የብዛት ለውጥ የማያመጣ የስራ ሂደትን የሚያዘገይ ወይም አንቆ የሚይዝ በአመራረት ላይም ወጪ የሚጨምር ማንኛውም አላስፈላጊ ነገር በጃፓንኛ ሙዳ ሲሆን በአማርኛ ደግሞ ብክነት ይባላል። በአጠቃላይ ብክነት ወይም ሙዳ በምርታዊ ስራ ሂደት ውስጥ የማያስፈልግ ወይንም እሴት የማይጨምር አሰራር ነው። ብክነት ወይም ሙዳ የማምረቻ ዋጋ እንዲጨምር እና የምርት ጥራት እንዲቀንስ ከሚያደርጉ ምክንያቶች አንዱ ነው። በማምረት ሂደትም ሆነ ተሰርተው ከተጠናቀቁ ምርቶች ውስጥ የጥራት ደረጃቸውን ሳያሟሉ ይቀራሉ። እነዚህንም እንደገና ለመስራት ወይም ለማስተካከል ተጨማሪ ወጪ፣ ጉልበትና ጊዜ ይጠይቃል። እንዲሁም የተመረተው ምርት በተፈለገበት ጊዜና ቦታ በወቅቱ ስለማይደርስ ከደንበኛ ጋር ያለው ግንኙነት ያሻክራል። ብክነቶች የተለያዩና ዘርፈ ብዙ በመሆናቸው እንዲሁም ብክነት ካልሆኑ ነገሮች ጋር በሁሉም ቦታ ተደባልቀው ስለሚገኙ ለመለየት በጣም ስለሚያዳግቱ ሰዎች ለብክነት የተለያየ አይነት ትርጉም ሲሰጡና ነገሮች በተለዋወጡ ቁጥር ለብክነት የሚሰጠው ትርጉም ሲለዋወጥ ይስተዋላል። ስለዚህ ሁላችንንም ሊያግባባን የሚችል ትርጉም ለመስጠትና በብክነት ትርጉም ዙሪያ የጋራ መግባባት ላይ ለመድረስ እንዲቻል ሶስቱን የስራ ሂደቶች ወይም ተግባራት ወይም ኦፕሬሽን መረዳት ያስፈልጋል። አንድ የተጣራ የስራ ሂደት ወይም ተግባር ወይም ኔት ኦፕሬሽን ኦር ቫልዩ አዲንግ ሲሆን ይህ የስራ ሂደት በአገልግሎት አሰጣጥ ሂደት ውስጥ ለሚሰጠው አገልግሎት ወይም ለሚሰራው ስራ እሴት ወይም በእንግሊዝኛው ቫልዩ አዲንግ አክቲቪቲ የሚጨምሩ ተግባራት ናቸው። ለምሳሌ ስልጠና መስጠት፣ እቅድ ማዘጋጀት፣ የእቅድ አፈጻጸም መገምገም፣ መከታተል፣ ሪፖርት ማዘጋጀት፣ መጠረዝ፣ ማጽዳት፣ መቅረጥ ወዘተ ናቸው። ሁለተኛው ደጋፊ የስራ ሂደት ወይም ሰፖርቲቭ ኦፕሬሽን ሲባል እነዚህ ተግባራት በአገልግሎት አሰጣጥ ሂደት ላይ እሴት ለመጨመር ድጋፍ የሚሰጡ አስፈላጊ የሆኑ ተግባራት ስለሆኑ ሙሉ ለሙሉ ማስወገድ አይቻልም፣ ነገር ግን መቀነስ ይቻላል። ማለትም ምንም እሴት የማይጨምሩ ወይም ነን ቫልዩ አዲንግ አክቲቪቲ ነገር ግን አስፈላጊ የሆኑ ተግባራት ወይም ሂደቶች ናቸው። ለምሳሌ ሪፖርት መጻፍ፣ ማንበብ፣ ግብአቶችን ወደ ስቶር መውሰድ፣ ከስቶር ማምጣት፣ የስራ ማሽኖችን ወይም መሳሪያዎችን ለስራ ዝግጁ ማድረግ፣ እቃዎችን ማጓጓዝ፣ ክር ወይም ቀለም ወደ ማሽን ማስገባት፣ ሰነዶችን ለኮፒ ማመቻቸት ወዘተ። ሌላው ደግሞ ብክነት ወይም ሙዳ የሚባለው ሲሆን ብክነት ወይም ሙዳ ማንኛውም አገልግሎት በሚሰጥበት ሂደት ውስጥ የማያስፈልጉ አሰራሮች ናቸው። ለምንሰራው ስራ ወይም ለምንሰጠው አገልግሎት ምንም አይነት እሴት የማይጨምሩ ነገር ግን ወጪን የሚጨምሩ አሰራሮች ናቸው። ለምሳሌ ከመጠን በላይ ሰነዶችን ማባዛት፣ ማተም፣ ከሚፈለገው በላይ የግብአት ግዢ መፈጸም፣ ለረጅም ጊዜ ሰዎችን ወይም ማሽኖችን መጠበቅ፣ ግድፈቶችን መስራት ወዘተ የመሳሰሉት ብክነት ይባላሉ። ሌላው የብክነት አይነቶች እና መንስኤዎችን ስንመለከት በካይዘን አስተሳሰብ የብክነት መንስኤዎች በማምረቻ ተቋማት በ7 በአገልግሎት ሰጪ ተቋማት ደግሞ በ4 ምድብ ይከፈላሉ። ይህ አከፋፈል የብክነትን ባህሪያትና መንስኤዎቻቸውን በተሻለ መንገድ ለመረዳት ስለሚያስችል እንጂ በአብዛኛው ተወራራሽነት አላቸው። ስለሆነም ስለ ማምረቻ ተቋማት የብክነት መንስኤዎች ስናነሳ የአገልግሎትን ተቋማትንም ጨምረን መነካካታችን አይቀርም። ሌላው የብክነት አላይ ዘዴን ስንመለከት የብክነት አላይና መንስኤዎች ትንተና የመጣው ከቶዮታ የማምረቻ ተቋም ነው።
በመቀጠል አስተሳሰቡ ወደ ሌሎች የአገልግሎት ተቋማት ተሸጋገረ። ከአገልግሎት ሰጪ ተቋማት ልዩ ባህሪያት አንጻር ለማጣጣም የቢሮ ካይዘን በማለት በ3 ምድብ በ18 አይነቶች የሚለዩ ብክነቶች አሉ። ስለዚህ ድግግሞሽን ለማስወገድና በአግባቡ ተግባራዊ ለማድረግ እንዲመች በቅድሚያ ከአገልግሎት ሰጪ ተቋማት ጋር ተዛማጅነት ያላቸውን እንመለከታለን። የብክነት አላይ ዘዴ በአገልግሎት ሰጪ ተቋማት ስንመለከት የብክነት አላይ መንስኤዎችና የአወጋገድ ዘዴዎች በአብዛኛው ከማምረቻ ተቋማት ጋር የተያያዙ ቢሆንም የአገልግሎት ሰጪ ተቋማት የሥራ ባህሪያትን የተከተለ የብክነት አላይ ዘዴዎች የሚከተሉት ናቸው። አንደኛ ከአደረጃጀት ጋር የተያያዙ ብክነቶች፣ ሁለተኛ ከስራና የሥራ ሂደቶች ጋር የተያያዙ ብክነቶች፣ ሶስተኛው የመረጃ ብክነት ሲሆን እነዚህን የብክነት አይነቶች በቀጣይ የቪዲዮ ክፍል አቀርብላችኋለሁ።